ሀገር ይሰክራል፣ ሀገር ይታመማል፣ ሀገር ያብዳል። በሀገር ውስጥ የተወሰኑ ሰዎች የተበላሸ አመለካከት ሊኖራቸው ይችላል። ጥቂቶች ደግሞ ማንነታቸው ሊሳከርባቸው ይችላል። ሊናገሩ የማይገባውን ነገር ሲናገሩ፣ ሊያደርጉ የማይገባቸውን ነገር ሲያደርጉ ልናይ እንችላለን። ሰው ያደርገዋል ተብሎ የማይታሰበውን ነገር ሲያደርጉ ማለት ነው። እንዴት እንደዚህ እንደ ወረርሽኝ ይዛመታል? እንዴት እንደዚህ ሀገር በሙሉ ይሳከራል? ወዳጆች፣ ይህንን ቪዲዮ የምትመለከቱ ሁሉ አላደረግኩትም ብለን ከተጠያቂነት አናመልጥም፣ የለሁበትም ማለትም አንችልም። በእኛ ዘመን ነው ይሄ ነገር እየተደረገ ያለው። አለን በዚህ ዘመን በኢትዮጵያ ላይ እየሆነ ያለውን ነገር እያየን ነው፣ እየሰማን ነው። ስለዚህ ከጠያቂነት አናመልጥም። ስለዚህ የራሳችንን ኃላፊነት እንወጣ። የሚያስተራርቅ ነገር በመናገር የተዘራውን የክፋት ዘር የሚነቅል ነገር በመስራት በማድረግ በመተባበር በመቀባበል ይህንን ክፋት ለማስቆም እጃችን ላይ ያለውን ማንኛውም አይነት መሳሪያ መጠቀም አለብን። ካልሆነ ግን ወዳጆቼ፣ ዛሬ በርቀት የምንሰማው ወደ ገጠር ነው ወደ ክፍለ ሀገር ነው የምንላቸው ነገሮች ነገ በራችንን አንኳኩተው ይመጣሉ። ነገ እኛም የጽዋው ቀማሾች እንሆናለን። ሞቱ የሚባሉት ልጆች እኮ 9 ወር ተረግዘው እንደኔና እንደናንተ የተወለዱ ልጆች ናቸው። የሶስት ቀን አራስ ልጅ ተገደለ ሲባል የራሴ ቢሆን ብለን አስበን ዛሬ ከንክኖን ካልተነሳን ነገ የኛንም ቤት የማያንኳኳበት ምንም ምክንያት የለም። እኛም እዚሁ ሀገር ነው የምንኖረው። እነዛም ሰዎች ቤት ነበራቸው፣ አጥር ነበራቸው፣ ዘመድ ነበራቸው። ቤታቸው ተሰብሮ አጥራቸው ተደፍሮ ይመጣብናል ያላሉት ጉድ ነው የወረደባቸው። ያልተጠባበቁት ነገር ነው ያገኛቸው። ሰላም ነን ስንል ዛሬ ነገ ያልተጠባበቅነው ነገር ሊመጣ ይችላል። ስለዚህ ኃላፊነታችንን እንወጣ። ሀገራችንን ከተኛችበት፣ ህዝባችንን ከሰከረበት፣ ከታመመበት ቦታ የሚያነቃ ነገር በመናገር እና በማድረግ ኃላፊነታችንን እንወጣ። እግዚአብሔር ይባርካችሁ።